ውጊያው ላይ ነበሩ ቅድመ አያቴ ማለት ነው። አድዋ ታላቅነት፣ አድዋ አሸናፊነት፣ አድዋ ህብረት፣ አድዋ ይቅርታ ነው። የጣይቱ ቀኝ እጇ የምታደርገኝ ይመስለኛል። ለእነሱ ነጻነት ቢሆን ለእኛ ደግሞ ድላችን ነው። ምክንያቱም መጀመሪያም ነጻ የነበረን ህዝቦች ነን። አሁንም ነጻ ነን፣ ወደፊትም ነጻ ነን። ፈርታ የቀረህ እንደሆነ ወስልታ የቀረህ እንደሆነ ማርያምን አርምርህም ነው ያሉት። ይህን ምን ያሳያል? ከማርያም ጀርባ እምነትን፣ ከእሳቸው ቃል በላይ እምነትን። ትልቁ እንድናሸንፍ ለሁሉም ወኔ የሆነው ስመለስ ማለታችን ነው። አሁን ስመለስ ማለት አሸንፌ እመጣለሁ እንደማለት ነው። ብትመጡም ባትመጡም አሸንፌ እመጣለሁ፣ ያኔ ያልተሳተፍክ በሙሉ እቀጣለሁ ማለት ነው እና ጓደኛና አብረው የዘመቱ ናቸው። አዲስ አበባን የቆረቆሩ፣ ጣሊያንን ያባረሩ አብረው ውጊያው ላይ ነበሩ ቅድመ አያቴ ማለት ነው። እና በጣም ተደስቼ ነው ዛሬ እሳቸውንም በማስታወስ ምኒልክንም በማስታወስ በቃ ደስ ብሎኝ ነው የመጣሁትኝ። እና ምኑ ያስደሰተሽ ደግሞ ብትይኝ፣ እነሱ ጠላትን ነው ወራሪን ነው ያባረሩት። ፍቅርን ነው ያስተማሩን። ጠላትን አባረው እነሱ ተዋደው ነው የኖሩት። እና አሁን ላይ ግን ያ አይደለም። ይሄን ነገር እንዲኖር ወደፊት ጠላትን ነው ማባረር እንጂ እኔን እህትና ወንድም መጣላት ማለት ነው። የሀገር ሰው መጣላት ማለት አንድነትን፣ ፍቅርን፣ ጠላትን ያባረሩት በፍቅር አማራው፣ ኦሮሞ፣ ትግሬ ኤቭሪቲንግ በቃ ሁሉም አንድ ላይ ሆኖ ነው። ይሄን ነገር ለአሁን ትውልድ ለልጆቻችን እናስተላልፍ። በቃ በሰላም በፍቅር አንድ ላይ ሆኖ ሀገሪቷን አስጠብቀዋል። አሁን እከሌ ነፍጠኛ እከሌ እንትና ባንባባል ደስ ይለኛል። በቃ ጀግና ማለት ይሄ ነው፣ እንደነ ምኒልክ ነው። አገርን ጠንቅቀው ጠላትን አባረው ለትውልድ ያስተላለፉ። ይህን ታሪክ እንድገመው እንጂ አማራ ከኦሮሞ ኦሮሞ ከትግሬ ምናምን የሚሉትን የጥቅም ሽኩቻ ቢቀርና አንድ ብንሆን ደስ ይለኛል። በቃ ለትውልድ አገራችንን ጠብቀን እነዚህ የጦርነት ሀገር ከምንባል ይልቅ የፍቅር ሀገር እነዛ ፍቅርን ያስረከቡን ሰዎች እንደዚህ በአድዋ ብንገልጽ ዛሬ አሁን ሰው ግልብጥ ብሎ የወጣው በቃ ፍቅር የነበረበት ውጊያ ስለነበር ጠላትን ያባረረ ውጊያ እና ዛሬ ያለው ህዝብ ራሱ ምን ያህል በቃ ደስተኛ ነው። ምክንያቱም አገሩን ያስረከበ ህግ ስለነበር ነው በዛን ሰዓት ዛሬ ያንን ነገር ደግሞ ህዝቡ የመጣው እና እግዚአብሔር አሁን ሀገራችንን ይጠብቅልን ከጠላት ወራሪ ምንድን ነው ይጠብቀን፣ እርስ በርስ ያዋደን። እከሌ ነፍጠኛ እከሌ ምናምን የሚሉትን ተራ ወሬ ትተው በአንድ ላይ አገሪቷን ለትውልድ ቢያስረክቡ ደስ ይለኛል። እንደነ ምኒልክ እኔ የዘማች ቤተሰብ ነኝ ከነ ምኒልክ ጋር። አገራቸውን እነሱ አቶ አይደለም በሀገራቸው ቀይ ያላቸው ሁሉ ነገር አላቸው፣ ግን ለትውልድ ለማስተላለፍ ውጊያ ላይ የወጡ ሰዎች ናቸው ቅድመ አያቶቼ። ያ ያስደስተኛል። እንዲህ ልንሆን ይገባል እንጂ ከአማራ ከኦሮሞ ኦሮሞ ከትግሬ ምናምን ወላይታ የሚባል ነገር አቁመን አንድ እንሆን ነው። በቃ ለጥቅም ደግሞ አንሩጥ። ባለን ነገር ደስተኛ ሆነን ተፋቅረን እንድንኖር ለትውልድ ይህንን ታሪክ ለትውልድ ትውልድ የኛ ልጆች የልጅ ልጆች እንደዚህ ማስተላለፍ ነው ያለብን ብዬ እናገራለሁኝ። እና አመሰግናለሁ ትዕግስት። በእውነቱ በጣም ትልቅ ታሪክ ነው የነገረችን። እንዶ ቤተሰቦችሽ እንደዚህ አይነት ትልቅ ጀግንነት ሰርተዋልና እንዶ ከነሱ የመጣ ነገር ካለ አንቺ ጋር እስኪ ለምሳሌ ሽለላውን ፉከራውን የምታቂ ከሆነ እንዲሁ እንዲሁ እንድታጫውችኝ። አዎ እንግዲህ ያው ከነሱ የመጣው ነገር በእኔ በኩል በቃ ደስ የሚል ፍቅር ወርሼ ነው ያደግኩት። በቃ በፍቅር ነው ያደግኩትኝ። በሳቅ በጨዋታ ነው ያደግኩትኝ። በቁጣ እንኳን አላደግኩም።
ግን አለ በገሬነት ውስጥ ያለ ማለት ሰው ላይ አልደርስም ሲነኩኝም ትግስት አለኝ ግን ኦቨር ከሆነ ደግሞ እኔ ያው የጀግና ዘር ነኝ ኢትዮጵያዊነት ማለት ጀግንነት ነው በቃ ጀግና ነው ቢያንስ በጦር በመሳሪያ ሳይሆን በጦር በጉራዴ በሃይማኖቱ ታግሎ አገሩን ያስከበረ ነው ያ ነገር ውስጤ ስትላል ደሙ ስላለ ኢትዮጵያዊነት ጀግንነት ነው እውነቴን ነው አሁን ዛሬ ስመጣ በቃ ጀግንነት ተሰምቶኝ ነው የመጣሁት በእውነት ደስ ብሎኝ በቃ አንድ እንድንሆን ለትውልዴን እንድናስተላልፍ በቃ ተራ ወሬዎችና ተራ ከሌ አሸነፈ ከሌ ምናምን የሚቀርና ለጥቅምም ስልጣን ላይ ከምንወጣ እንዲህ አሁን አብይ የሚያሳየን ጥሩ ነገር አለ እንደዚህ ተከትለን ለሀገር ብንኖር ለትውልድ ብንኖር ያ ያስደስተኛል ወኔው አለ ያው የወኔ ዘር ስለሆንኩ 25ኛው አድዋ ድል በዓል አደረሳችሁ አደረሰን ማለት እንወዳለን ይህ በዓል ስናከብረው ይህ በዓል የድል በዓል ነው ያሸናፊነት በዓል ነው የይቅርታ በዓል ነው እኛ ኢትዮጵያኖች ለሌሎች ወንድሞቻችን ለአፍሪካ ወንድሞቻችን ለጥቁር ህዝብ ሁሉ ነጭን ያንበረከክንበት ነጭ ያጎነበሰበት የጥቁር የበላይነት ከፍ ያለበት በዓል ነው በአድዋን ስናነሳ አሸናፊነት ብቻ አይደለም ህብረትንም የይቅርታ አዋቂነትንም ሶስት ነገር ድል አለ ይቅርታ አዋቂነት አለ ህብረት አለ የዚህ ጊዜ ትውልድ ደግሞ ከአድዋል እንማር የሚገባው ነገር ልክ እንደ አባቶቻችን ድልም ካደረግን በኋላ በድል ውስጥ ይቅርታን ምክንያቱም እምዬ እና እቴጌ አዋጁን ሲጎስሙ ሲያስጎስሙ ፈርታ የቀረህ እንደሆነ ወስልታ የቀረህ እንደሆነ ማርያምን አርምርህም ነው ያሉት ይህን ምን ያሳያል ከማርያም ጀርባ እምነትን ከእሳቸው ቃል በላይ እምነትን ያሳያል ምንም እንኳን እሳቸውን የማያከብሩ ለእሳቸው የማይገብሩ የነበሩ ኢትዮጵያኖች በአገር ጉዳይ ቀልድ አናቀብለው ወደ አድዋ አብረው የተመሙበት አብረው ለመውደቅ የሄዱበት ለማሸነፍ ብቻ አይደለም ሞትን ለመሻማት ኢትዮጵያኖች አብረው የተረባረቡበት ነው ግን ከድሉ በኋላ ቁስለኞችን እያከሙ ምርኮኞችን ምግብ እየሰጡ ለመጡበት ሀገር ለወራሪዎቹ አስረክቧል ይህ ይቅርታን ያስተምራል ሌላው ህብረት ኢትዮጵያኖች በውጊያው በጦርነቱ ብዙ ከድል በፊት ኦሮሞው ለአማራው አማራው ለትግሬው ትግሬው ለኦሮሞው ለእያንዳንዱ እኔ ልቅደም ሞትን ልቅደም ያሉበት ህብረትን ፍቅርን ያየንበት ትልቅ በዓል ነው ስለዚህ አድዋ ከሶስትና ከዛም በላይ መልእክት ማስተላለፍ እንችላለን አድዋ ታላቅነት አድዋ አሸናፊነት አድዋ ህብረት አድዋ ይቅርታ ነው በመጀመሪያ ስማችሁን አስተዋውቁኝ ሚስትር መኮን ተመስገን ጌታውን ቤቴሌ መኮን እንኳን አደረሳችሁ ደግሞ በጣም ነው የምታምሩት እሺ ይሄ የሚከበረው የአድዋው ስንተኛው ክብረ በዓል ነው 125ኛው እሺ የሚኒሊክ ፈረስ ስሙ ማን ይባላል ታጠቅም ላይ ካሳ ነው እሺ አባ ዳኛው ይባላል እሺ ሚኒሊክ ሲጠራ ሰምታችሁ እንደሆነ እሚዬ ሚኒሊክ ይባላል እሚዬ ደግሞ የሴት ስም ነው ለምንድን ነው ሚኒሊክ እሚዬ ሚኒሊክ የተባለው ያው ጣይቱ ናት ብዙ ነገሩን ያደረገችለት እና በሷ ማለት እናት ማለት ነው ለሀገር ለዛም ያው እሱ ሴትን ለማክበር ያደረገው ነገር ነው ጣይቱን ሪፕሬዘንት ለማድረግ ማለት ጣይቱ የሚኒሊክ እናት ናት ወይስ ሚስት ሚስት ናት እሺ የአድዋ ጦርነት የተካሄደው በፈረንጆቹ 1896 ነው በእኛ ስንት ነው የሚሆነው 88 ደስ ይላል ይሄ ትውልድ ከአድዋ ድል ምን መማር አለበት ትላላችሁ ይሄ ትውልድ ከአድዋ መጀመሪያ አንድነት መማር አለበት አብዛኛው ሰው ይሄ በጎሳ በምናምን የሚያስበው ሁላችንም አንዱ ነን አንድ ስትሬንግዝ አገር ለማልማት በቃ አላል ለዩኒቲያችን ማስተሳሰሪያ ነው መሆን ያለበት አንድነት መተሳሰሪያችን ያው ብዙን ተናግሮታል አሁን ያለን ክፍፍል ማምን አንድ ማረግ ማለት ያን ያን እንዳልነበሩ እንደነሱ መሆን አለብን ያስባል እሺ በጦርነቱ ሰዓት አንተ ወይ አንቺ ብትኖር ይኖሩ ድርሻችሁ ምን የሚሆን ይመስላችሁ ነበር ጦር አዛዥ መሪ አንቺ እዩ ስንቃቀባይ ምን ይመስላል አንቺ የጣይቱ ቀኝ እጇ ምታረገኝ ይመስለኛል እሺ በመጨረሻ ማስተላለፍ የምትፈልጉት ነገር ምንድነው ለዚህ ትውልድ ከአድዋ በጣም ሞራል በጣም
በቃ ጥቁር መሆናችን ራሱ የበሰልን መሆናችን ራሱ የሚታይበት በቃ እንዴ ልበልሽ እኔ ምንም ቃል የለኝም። ያው ለወደፊቱ ሰው አንድነቱን አጠናክሮ ከዚህ በፊት እንደነበረው ዩኒቲያችንን አጠናክረን ምንቀጥልበት ከኋላ ታሪካችን ምንማርበት አንድነትን እንጂ መለያየትን የማይሆንበት እንዲሆን ጠይቃለሁ። ለምን አለው ማለት በጣም ትልቅ ደስታ ነው። ከሌሎች አፍሪካ ሀገሮች በተለየ ደግሞ የአድዋ ድልን እኛ በማሸነፋችን በጣም ትልቅ ነገር ነው እና በጣም ደስ ይላል። ከምንም ነገር በላይ በጣም ደስ ይላል እና ጀግንነታችን ነው የሚያሳየው። በጣም አመሰግናለሁ። እንኳን አደረሳችሁ። እንኳን አብሮ አደረሰን። ስምህን? ዛይቱ ኤል ይባላለሁ። በግሩፕ ነው የመጣችሁት? አንድ ግሩፕ ነው? አዎ አንድ ላይ ነን። ያው አድዋ የተባለው በተራራው ምክንያት ነው። ስለዚህ ትልቁን ገድል የፈጸሙት አባቶቻችን ትልቁን የመጨረሻውን የአምስት ሰዓቱን ጦርነት ከ11 ሰዓት እስከ 5 ሰዓት ድረስ ጦርነት አድርገው ድል አድርገዋል። ይህንን ጦርነት ደግሞ ሲያደርጉ የመጨረሻው ቦታ አድዋ ስለነበረ እዛው በትግራይ ክልል አሁን በሚነለው ስለዚህ ስያሜው በሱ ተሰጥቶ ሁላችንንም አንድ ያደረገን በዓል ነው። እዚህ መጥተህ ይሄን ትልቅ ዝግጅት በማክበር ምን ይሰማሃል? በጣም በጣም ደስታ ተሰምቶናል። በእውነቴ ነው እንኳን ደስ ያላችሁ። ለአፍሪካውያኖች ወይ ለጥቁሮች ህዝብ ሁሉ ድል ነው። ለነሱ ነጻነት ቢሆን ለኛ ደግሞ ድላችን ነው። ምክንያቱም መጀመሪያም ነጻ የነበረን ህዝቦች ነን። አሁንም ነጻ ነን፣ ወደፊትም ነጻ ነን። እሺ፣ በጦርነቱ ጊዜ አንተ ብትኖር ኖሮ ድርሻ ምን የሚሆን ይመስል ነበር? መዋጋት። ምክንያቱም አርበኛ ሆኜ ሁሉም ሲዋጋ ስለነበረ ከ100,000 በላይ ኢትዮጵያውያን ተሳትፈውበታልና እንዲሁም ጳውሎስ ኞኞ አጤ ሚኒሊክ የሚለው መጽሐፍ ላይ ህፃናት፣ ሴቶች፣ አረጋውያን፣ ወጣቶች የቀረ የለም። ጦርነት ሳይሆን ወረራ ይመስል ነበረ፣ የኢትዮጵያውያን ወረራ ይመስል ነበር ብሏል። ይህንን ሀገር ለመመከት ያደረጉት ስለሆነ እኔም በዚያን ጊዜ እንደነበሩት እንደ ኢትዮጵያውያን አባቶቻችን አንዱ ልሆን ይገባኝ ነበር፣ ደግሞ ማደርገው ነበር። እሺ፣ ለአድዋ ከተዘፈኑ ዘፈኖች እስኪ የምትወደውን በልልኝ ወይም ሽለላ ፉከራ። እንዴ የንግስታችን ዘፈን ንግስታችን ጂጂ። አረ ድምጼ ግን የሰው ልጅ ክቡር ድምጼ ግን ለዘፈን አይሆንም። የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰውን ሊያድን ሰውን ሲያከብር ራሷን እና በጣም በዚህ አጋጣሚ ጂጂን ማመስገን እፈልጋለሁ። ያው መጀመሪያ አባቶቻችንን አመሰግናለሁ፣ ከነሱ ሁሉም በላይ ደግሞ እግዚአብሔር አምላካችን ለዚህ ድል ያበቃን እሱ ነውና፣ በመቀጠል እምዬ ሚኒሊክን፣ እቴጌ ጣይቱን፣ በኋላ ላይ ደግሞ አሁን የበለጠ አድዋ እንድንወድ ያደረገችንን ንግስታችን ጂጂን ማመስገን እፈልጋለሁ። ይሄ ትውልድ ከአድዋ ድል ከአድዋ ማሸነፍ ምን መማር አለበት ትላለህ? ከነሱ አንድነት አንድነትን መማር ያለብን ይመስለኛል። ምክንያቱም በጊዜው በ1888 ዓመተ ምህረት የነበረው ጊዜ ኢትዮጵያ አንድ አልነበረችም። ሁሉም ነገስታት ለየብቻ ተከፋፍለው ነበርና፣ ነገር ግን የውጭ ጠላት በሚመጣበት ጊዜ ሁሉም የእምዬ ሚኒሊክን ጥሪ ተቀብለው መጥተው በኋላ አንድ ሆነው ነው እና አገርን የገነቧት። ለዚህም ነጻነት ለዚህ ድል ያበቁን በአንድነት ስለሆነ እኛም አሁን ያለውን ይሄ የዘረኝነትን ችግር በታትነ ነው እኛ አንድ ሆነን ዘረኝነትን አጥፍተን ወደፊት ኢትዮጵያን እንደነበረችው አንድ አድርገን ማቆየት ይገባናል ብዬ አምናለሁ። ሚኒሊክ ሰምተ እንደሆነ እምዬ ሚኒሊክ ተብሎ ይጠላል። እምዬ ሚኒሊክ ደግሞ እምዬ ማለት የሴት ስም ነው። ለምንድን ነው እምዬ ሚኒሊክ የተባሉት? ደስ የሚል ጥያቄ ነው በእውነት። እምዬ ማለት ያው እናትነትን የሚገልጽ ስለሆነ ረሃብ ነበረ እና በዛ ረሃብ ጊዜ 1882 እስከ 84 ይመስለኛል ዓመተ ምሕረቱ እዛው አካባቢ ነው እና ኢትዮጵያ ውስጥ ረሃብ ገብቶ ሁሉንም በጨረሰ ጊዜ እሳቸው ግን ያለውን እህል በሙሉ ያለውን ከብት በሙሉ ሰብስበው ለእያንዳንዱ ኢትዮጵያዊ እኩል አካፍለው እንደገና ደግሞ መቁረጫን ወይም ዛፍ መቁረጫን ይዘው በመውጣት ዛፎችን እየመነጠሩ ወደ እርሻ እየቀየሩ ራሳቸው በመቁረጥ ራሳቸው በማረስ እንደ ገበሬ ሆነው በኋላ ላይ ሁሉንም ህዝብ አስተባብረው እኩል ስለመገቡ አንደኛው እሱ ነው እናት ያስባላቸው። ሁለተኛው ደግሞ ትልቁ አድዋ ላይ ሁሉንም እንደ እናት ጠርተው ሌሎቹ ደግሞ እንደ ልጅ ተሰብስበው ድል ስላደረግን
እምዬ ተብሏል። እንዴ ካድዋ ታሪክ ከተደረገው ነገር በጣም የሚገርምና ልብህን የሚነካ ነገር ምንድነው? የመጀመሪያው አዋጁ ነው። አዋጁ በጣም ያስገርመኝ እና ሐሳቡ ምንድነው? ሃይማኖትህን የሚነካ አገርን የሚበጠብጥ ልጆችን ዘርህን ትውልድህን በሙሉ የሚያጠፋ ጠላት መጥቷልና አንድ ሆነን እንመልሰው። እና እዚህ ላይ ትልቁ ነገር እምዬ ተናገሩት ምንድነው? ብትቀር ስመለስ አለቅህም ማርያምን ብሎ ምሏልና ትልቁ እንድናሸንፍ ለሁሉም ወኔ ሆነው ስመለስ ማለታቸው ነው። አሁን ስመለስ ማለት አሸንፍ ይመጣለው እንደማለት ነው። ብትመጡም ባትመጡም አሸንፍ ይመጣለው። ያኔ ያልተሳተፍክ በሙሉ ቀጣለው ማለት ነውና አንደኛው በጣም የሚያስገርመኝ ነገር ስመለስ ማለታቸው በቃ እንደሚያሸንፉ የሚኒሊክ ተስፋው እግዚአብሔር ነው ብለው ጎራዳቸው ላይ እንዳጻፉት በቃ እግዚአብሔርን ተስፋ አድርገው አሸንፈው እንደሚመለሱ እርግጠኛ ነበሩና ከጦርነቱ በፊት እሱ ይገርመኛል። በጣም ይደንቀኛል።